በማደግ ላይ የሚገኘው የኢትዮጵያ ምጣኔ ሀብት ለአምራች ዘርፉ ትኩረት ሰጥቷል። በቅርቡም በኢትዮጵያ ታምርት ንቅናቄ ምርታማነትን ለማሳደግ በተሰሩ ስራዎች ውጤቶች እየተገኙም ነው። በተለይም የአውቶሞቲቭ አምራች ኢንዱስትሪውም የምርት ጥራት ተወዳዳሪነትና ቀጣይነት ያለው እንዲሆን መደገፍ አምራች ዘርፉ የሚመራበት ፖሊሲ ጸድቆም ወደ ስራ መግባቱም ይታወቃል። ያለፉት 15 ዓመታት በኢትዮጵያ በአውቶሞቲቭ ዘርፍ የተሰማራው ኤንኤ ቢዝነስ ቬንቸር በዘርፉ የሚታየውን ክፍተት ለመሙላት አልፎም ሀገራዊ ኢኮኖሚያዊ አስተዋጽኦ ለማድረግ እየሰራ ይገኛል። በዚህም ለ300 ኢትዮጵያውያን ቋሚ የስራ እድል መፍጠር ሲችልም በተጨማሪም 8 በጥቃቅንና አነስተኛ የተደራጁ ድርጅቶችን በማቀፍ ለ150 ኢትዮጵያውያንም ተጨማሪ ምቹ የስራ እድል መስጠትም ችሏል። በአጠቃላይ እዚህ ድርጅት ላይ ከተቀጠርኩ ጀምረው 6 ዓመት ሆኖኛል። ትምህርት ላይ ያየሁትን በተግባር አይቼ በጣም ጥሩ የሚባል እና የእውቀት ሽግግሩም በዛው ልክ ለሌሎችም የሚተርፍ ነው ብዬ ነው የማስበው ማለት ነው። እንደዚህ አይነት ማምረቻዎቹ ትላልቅ ማምረቻዎች ከሚባሉ አንዱ ነው። ለሀገሪቱ ደግሞ በጣም ትልቅ ለውጥ፣ በጣም ትልቅ የቴክኖሎጂ ሽግግር ስለሆነ ይሄ እጅግ በጣም የሚደገፍና የሚበረታታ ነው። እዚህ ስራ የስራ እድል ሲፈጠርልኝ መጀመሪያ በረዳት በያጅ ነበር የተቀጠርኩት። በመቀጠል ቀጣይ ያሉ አመታቶች ወደ በያጅ በመሸጋገር በመቀጠልም እንደዚሁ የተሻለ ባለሙያ ሁኜ ሰርቲፊኬት በያድኜ የተሻሉ ልምዶችን በመልመድ የተሻሉ የስራ ክህሎቶችን በማግኘት እንዲሁም የተለያዩ ስልጠናዎችን በማግኘት አሁን የስቴሽን ክፍል ኃላፊ ሆኜ በመምራት እገኛለሁ። የአውቶሞቲቭ አምራች ኢንዱስትሪው የምርት ጥራት ተወዳዳሪነትና ቀጣይነት ያለው ደንበኛ ተኮር ምርት ለግቢያ በማቅረብም እንደሚሰራ ገልጿል። ይህም የትራንስፖርትና ሎጂስቲክ ዘርፉ ለአገር ኢኮኖሚ እድገት ሚናው የላቀና ተኪ የለሽ በመሆኑም የዘርፉን ችግሮች ለመፍታት እንደሚያግዝም ታምኖበታል። እነዚህን ፕሮዳክቶች ለማምረት የምንጠቀማቸው ግብዓቶች የተወሰኑት ኢምፖርት ነው የምናደርጋቸው፣ ከውጭ ወደ ሀገር ውስጥ የምናስገባቸው ናቸው። የተወሰኑት ደግሞ እንደዚሁ ሎካል ማርኬት ሀገር ውስጥ ካለ ነጋዴ የምንገዛቸው ናቸው ማለት ነው። ስለዚህ እነዚህ ላይ በዋናነት ትኩረት አድርጎ ይሰራል። ከውጭ ወደ ሀገር ውስጥ ኢምፖርት የምናደርጋቸውን ግብአቶች ትልልቅ ኢንተርናሽናል ናውን የኳሊቲ ምስክርነት ካገኙ ትልልቅ ኢንተርናሽናል ካምፓኒዎች ጋር ስትራቴጂክ ኮኦፕሬሽን አግሪመንት በመፈራረም ነው የሚያመጣቸው። ለምሳሌ ስፔር ፓርትን የተመለከተ የምንገጣጠማቸውን መኪናዎች በተመለከተ ከሲኖትራክ ኢንተርናሽናል ጋር አሊያንስ በመፍጠር ነው ኢምፖርት የምናደርገው። ኤንኤ ቢዝነስ ቬንቸር ከሲኖትራክ ኢንተርናሽናል የስትራቴጂካዊ አጋርነት ስምምነት ፍሬሚያና የአዳዲስ የሀዋ ሞዴሎች አስተዋወቅ ያለው ያለ ሲሆን ተቋሙ ዓለም አቀፍ ተደራሽነቴን ለማሳደግ ያግዘኛል ብሏል። በቅርቡ የደረስንበት ስምምነት ከሁለት ግዙፍ የቻይና ኩባንያዎች ጋር ነው። አንደኛው ከሳይኖትራክ ኢንተርናሽናል ካምፓኒ ጋር ነው። ሌላኛው እንደዚህ ራይሱን ኢንተርናሽናል ከሚባል የተሳቢ እቃ አምራች ከሆነ ካምፓኒ ጋር ነው። የተሳቢ እቃ አቅርቦት በወጥ በሆነ መንገድ ለማቅረብ ነው። ሌላኛው ከሳይኖትራክ ጋር ሲኖትራክ አዳዲስ ፕሮዳክቶችን ላውንች አድርጓል። በዚህም ኢትዮጵያን ወክለን ላውንች ያደረግንበት ሁኔታ ነው ያለው። ከዛ ባለፈ 150 ኩንታል የመጫን አቅም ያለው ሚዲየም ካፓሲቲ ሆቦ ትራክም እንደዚሁ ለመጀመሪያ ጊዜ ለኢትዮጵያ ላውንች ተደርጓል ማለት ነው። በመስኩ ገቢ ምርቶችን በሂደት ለመተካት የእውቀትና የቴክኖሎጂ ሽግግርን ወደ ሀገር ውስጥ ማስገባትና አዳዲስ ሞዴሎችን በመገጣጠም ለሀገር ውስጥና ለምስራቅ አፍሪካ ገበያም ማቅረብን አቅዷል። በኢትዮጵያ ታምርት እንቅስቃሴ እንደተገለጸው ተኪ ምርት ማምጣትና ስቴት በመጨመር ውድ የሆነውን ፎሬን ከረንሲ ሴቭ ማድረግ ይቻላል። እንደምታውቀው በዚህ በዙሪያችን ከ350 ሚሊየን ህዝብ በላይ ያለ የምስራቅ አፍሪካ አካል አለ። ለዚህ ኤክስፖርት ማድረግ ሳንወድ በግድ የምንገባበት አለበለዚያ ደግሞ የቤት ተመልካች የምንሆንበት ስለሆነ ያ እንዳይሆን እኛ ብቻ ሳንሆን በዚህ ዘርፍ የተሰማሩት ሁሉ ይህን ኤክስፖርት ለማምረት ዛሬ ተወዳዳሪ በሆነ ዋጋ እውቀትና ቴክኖሎጂ ችግር በሚያመጣ መልኩ ስትራቴጂክ አጋሮች በመፈለግ በሂደት የአውቶሞቲቭ ሴክተሩን የኢኮኖሚው አንከር እንዲሆን መስራት ይጠበቅባቸዋል። የገቢ ምርት እንዲቀንስ ጥራቱን የጠበቀ ምርት በማምረትና ለውጭ ገበያ በመላክ ብሎም የውጭ ንግድ ላይ በማተኮር ሀገራዊ ገቢን ማሳደግ ላይም ትኩረት ተደርጓል።